በዚህ ቪዲዮ ለሽያጭ የተዘጋጁ የረጅም ጊዜ ንብረቶች ወይም ከተቋረጠ የስራ እንቅስቃሴ ጋር ተያያዙ የረጅም ጊዜ ንብረቶችን በምን መልክ እንደሚያዙ የምናይ ይሆናል። ይህንን ገቨርን የሚያደርገው የአይኤፍአርኤስ ህግ IFRS 5 የሚባለው ነው። In simple terms, IFRS 5 requires part of the business that has recently or soon be sold or cease to be presented separately in both the income statement and balance sheet. ኢንካም ስቴትመንታችንም ላይ ሆነ ባላንስ ሺታችን ላይ የድርጅታችን ፓርት የሆነ ሴግመንቱ የሆነ ክፍሉ በተወሰነ አሁን ባጠረ ጊዜ ውስጥ ሊሸጥ ከሆነ ወይም ከአገልግሎት ውጪ ሊሆን ከሆነ ወይም ስራ ሊያቆም ከሆነ ያንን ነገር ሰፓሬትሊ ሪፖርት ማድረግ አለብን። ለምሳሌ ድርጅታችን ሌትስ ሴይ ሁለት አይነት ምርቶችን የሚያመርት ፕሮዳክት ላይን ነበረው እንበል። አንዱ ፕሮዳክት ላይን ሊቀጥል ነው፣ አንዱ ግን እያላዋጣ ከሆነ በቃ ልናቆመው ወስነን ከሆነ ከዚህ በኋላ በዚህ ፕሮዳክት ላይን ስር ምንም የምንሰራው ስራ አይኖርም፣ ይሄን ፕሮዳክት ላይን ኮኦፕሬሽን ልናስወጣው ነው የሚል ዲሲሽን ፓስ ከተደረገ ከዚህ ፕሮዳክት ላይን ጋር በተገናኘ ያለው ገቢም ወጪም የመሳሰለው ትርፉም ኢንካም ስቴትመንት ላይ ለብቻ ነው መቀመጥ ያለበት። እንደገና ከዚህ ፕሮዳክት ላይን ጋር በተያያዘ ያሉ ንብረቶች በሙሉ ተለይተው ስቴትመንት ኦፍ ፋይናንሻል ፖዚሽን ወይም ባላንስ ሺቱ ላይ ለብቻቸው መቅረብ ይኖርባቸዋል ነው። ስለዚህ ይሸጣል ተብሎ ተወስኖለት በቃ ሊሸጥ ነው ተብሎ የተወሰነ ነን ከረንት አሴትም በዚሁ መልክ መያዝ ይኖርበታል። እንደዚሁ ዲስኮንቲኒውድ የተደረገ ኦፕሬሽን ወይም የቆመ ኦፕሬሽን ካለም እሱም ሰፓሬትሊ ሪፖርት መደረግ ይኖርበታል ማለት ነው። ከዚህ ጋር በተያያዘ ዋና ዋና ተርሞችን ዲፋይን ያደርጋል። ቀጥሎ ዲስኮንቲኒውድ ኦፕሬሽን ወይም የተቋረጠ የስራ እንቅስቃሴ ምን ማለት ሊሆን ይችላል ሲል a component of an entity that has either been disposed of or is classified as held for sale። የተቋረጠ ኦፕሬሽን ማለት ወይ ኦልሬዲ ከስራ ውጪ የተደረገ የተወገደ ከቢዝነሱ የተወገደ የቢዝነሱ ክፍል ወይም ሊሸጥ ተወስኖለት ከስራ በቃ ከመደበኛ እንቅስቃሴ ሊወጣ ሊወገድም የመጨረሻ ፋይናል ውሳኔ የተሰጠበትም ሊሆን ይችላል እና በዛ ውስጥ ማሽኖች ሊኖሩ ይችላሉ፣ ፈርኒቸሮች ሊኖሩ ይችላሉ፣ ሌሎችም ፕላንቶች ሊኖሩ ይችላሉ፣ ፋብሪካዎች የተለያየ ነገር ሊኖር ይችላል። ስለዚህ የአሴት ስብስብ ነው፣ የተለያዩ ንብረቶች ስብስብ ግን በሆነ ምክንያት ስራው አቁሞ ተወግዷል፣ ለሌላ አካል ወይ ተላልፏል ወይ ተሽጧል ወይ ደግሞ ሊሸጥ ውሳኔ ተሰጥቶበት ቁጭ ያለም ከሆነ በተመሳሳይ መንገድ ነው ሃንድል የሚደረገው እና ይሄ ማለት ሪፕሬዘንትስ ሰፓሬት ሜጀር ላይን ኦፍ ዘ ቢዝነስ ኦር ጂኦግራፊካል ኤሪያ ኦፍ ኦፕሬሽን ሊሆን ይችላል። እዛው ቢዝነሳችን ላይ ያለ አንድ ሜጀር ላይን ሊሆን ይችላል። ለምሳሌ ሁለት አይነት ምርት የምናመርት ሆነን አንዱ የሚመረትበት ላይን አለ፣ ሌላው የሚመረትበት ላይን አለ፣ አንዱ ላይ ሊሆን ይችላል ያን የምናደርገው። ኦር ጂኦግራፊካል ኤሪያ ኦፍ ኦፕሬሽን ለምሳሌ የተለያየ ቦታ ላይ ብራንቾች ቢኖሩ ፕሮዳክሽን የምንሰራበት አንድ የሆነ ዋና ቦታ ፕሮዳክሽን የምንሰራበት ፋሲሊቲ አለ፣ ሁለተኛ አለ፣ ሶስተኛ አለ። ከነዚህ ሶስተኛው አላዋጣም ብለን የሆነ ከተማ ላይ ያለችዋን ልናስወግዳትም ከሆነ እሷም የዚህ ዴፊኒሽንን ታሟላለች። ወይም is part of a single coordinated plan to dispose of a separate major line of a business። ኮኦርዲኔትድ የሆነ መሰረታዊ የሆነን አንድ ወሳኝ የሆነን አንድ የቢዝነስ ላይን ወይም የሆነ ጂኦግራፊካል ቦታ ላይ ያለን ኦፕሬሽን በአንዴ ለማስወገድ ወይም በአንዴ ለሌላ ለማስተላለፍ የታቀደ እቅድም ከሆነ እዚሁ ስር የሚወድቅ ነው የሚሆነው። is subsidiary acquired exclusively with a view to resale ወይም ደግሞ ሰብሲደሪ ሊሆን ይችላል። ሰብሲደሪ ማለት የአክሲዮን ጠቅልለን የገዛ ነው፣ ሙሉ ሊሆን ይችላል ወይም በከፊል ሊሆን ይችላል። ጠቅልለን የገዛ ነው ሌላ ድርጅት ግን ስንገዛው አስቀጥለ ነው ከሱ የሚገኘውን ትርፍ ልንጠቀም ወይም ከሱ የሚገኘውን ትርፍ ልናገኝ አስበን ሳይሆን ልንሸጠው አስበን ከመጀመሪያው ልንሸጠው አስበን የገዛ ነው። ሰብሲደሪ ካለም እንደዚሁ ዲስኮንቲኒውድ ኦፕሬሽን ዴፊኒሽን ውስጥ ይገባል ማለት ነው። ስለዚህ የቢዝነስ ኮምፖነንት ነው። ኮምፖነንት ራሱ ምንድነው ከተባለ ኮምፖነንት ኦፍ አን ኤንቲቲ ኮምፕራይዝስ ኦፕሬሽን ኤንድ ካሽ ፍሎውስ ዛት ካን ክሊርሊ ቢ ዲስቲንጉይሽድ ኦፕሬሽናሊ ፎር ፋይናንሻል ሪፖርቲንግ ፐርፐስ ፍሮም ዘ ሬስት ኦፍ ኤንቲቲ። የአንድ ቢዝነስ ኮምፖነንት ማለት የሂሳብ ስራው የሚያስገኘው ጥቅምና ኪሳራ የሚያወጣውና የሚያስገባው ነገር ለብቻው ከቢዝነሱ ተለይቶ ሂሳብ ሊያዝለት የሚችል
ኦፕሬሽናሊ አንድ የሆነ ለየት ያለ ስራ የሚሰራ በቦታ ሊሆን ይችላል የተለየው፣ በፋንክሽን ሊሆን ይችላል የተለየው፣ በምርቱ ሊሆን ይችላል የተለየው፣ በአውትፑቱ መጨረሻ ሰርቶ በሚያወጣው ነገር በአንድ ግን ካራክተሪስቲክስ ከሌላው የተለየው ነው። በዛም ምክንያት ለብቻው ሂሳብ ሊሰራለት ለብቻው አተረፈ ከሰረ ሊባል የሚችል ነገር ከሆነ ኮምፖነንት ይባላል ማለት ነው። ዲስፖዛል ግሩፕ ደግሞ የግሩፕ ኦፍ አሴትስ ሊያቢሊቲስ ቱ ቢ ዲስፖዝድ ኦፍ ኢን ሲንግል ትራንዛክሽን። ዲስፖዛል ግሩፕ ማለት በአንዴ ልናስወግደው ሽያጭ ሊሆን ይችላል ወይም በሌላ ማንኛውም አይነት ትራንዛክሽን በአንዴ ልናስወግደው ከድርጅታችን ልናስወጣው ያሰብነው የንብረትና የዕዳ ስብስብ ነው። ስብስቡን ዲስፖዛል ግሩፕ እንለዋለን። አነን ከረንት አሴት ለምሳሌ ነን ከረንት አሴቶች ስብስብ የሆነ ዲስፖዛል ግሩፕ ኢዝ ሄልድ ፎር ሴል። ሄልድ ፎር ሴል ነው የሚባለው ኢፍ ኢትስ ኬሪንግ አማውንት ዊል ቢ ሪከቨርድ ፕሪንሲፓሊ ስሩ ሴልስ ትራንዛክሽን ራዘር ዛን ስሩ ኮንቲኒዩስ። ንብረቱን እኛው ጋር አቆይተን ከመጠቀም ንብረቱን በመጠቀም ያለውን ኬሪንግ አማውንት ለማስመለስ ሪከቨር ለማድረግ ከሱ ጥቅም ለማግኘት ከመሞከር ይልቅ በሽያጭ ሪከቨር ልናረገው በሽያጭ ያወጣንበትን ወጪ ልመልስ ያቀድን ከሆነ ሄልድ ፎር ሴል ነው ይባላል። አንድ ነን ከረንት አሴት ወይም ደግሞ ግሩፕም ሊሆን ይችላል። ግሩፕ ኦፍ አሴትስ በዛ መልክ ዲፋይን ይደረጋሉ። አን አይተም ኢዝ ዲምድ ቱ ቢ ሄልድ ፎር ሴል ዌን ዘ ፎሎዊንግ ኮንዲሽንስ አር ሜት። ነገር ግን መሟላት ያለባቸው ቅድመ ሁኔታዎች አሉ። አንድ ንብረት ሄልድ ፎር ሴል ነው ለሽያጭ የተያዘ ነው ብለን እንድንለው መሟላት ያለበት ነገር አለ። አንድ ማኔጅመንት ሀቭ ኮሚትድ ኤ ፕላን ቱ ሴል ዚ አይተም። የድርጅቱ ማኔጅመንት ንብረቱን ለመሸጥ ቁርጥ የሆነ እቅድ አውጥቶ መሆን አለበት። ሁለት ዚ አይተም ኢዝ አቬለብል ፎር ኢሚዲየት ሴል ኢን ኢትስ ፕሬዘንት ኮንዲሽን። ንብረቱ አሁን ባለበት ሁኔታ ለሽያጭ ዝግጁ ሆኖ መሆን አለበት። ነገ መጥቶ የሆነ ገዢ እስቲ እንፈልጋለሁ ቢል ይኸው ምንለው አይነት መሆን አለበት። ቆይ እስቲ ላስጠግነው፣ ቆይ ላሰራው ምናምን ከሆነ ሄልድ ፎር ሴል አይሆንም። ገና የሆነ ነገር እዛ ንብረት ላይ የማድረግ ፕላን ካለን አይሆንም። አሁን ባለበት ሁኔታ ለሽያጭ ተዘጋጅቷል ወይ ነው። ሶስተኛው አን አክቲቭ ፕሮግራም ቱ ሴል ዚ አይተም ኢዝ ኢኒሺየትድ። ንብረቱን ለመሸጥ እንቅስቃሴ ተጀምሮ መሆን አለበት። ገዢ እየተፈለገ መሆን አለበት፣ ወይም ዋጋ እያስጠናን መሆን አለበት፣ ወይ የሆነ ነገር እያደረግን መሆን አለበት። ገና ዝም ብለን በሀሳብ ብቻ ያምልም ከሆነ ሄልድ ፎር ሴል ነው ወይም ይሄ ንብረት ለሽያጭ የተዘጋጀ ነው ማለት አንችልም። ሌላው the sale is highly probable and expected to complete within 1 year of the date of classifying as held for sale። ሌላው ነገር የመሸጥ ነገሩ ከፍተኛ እድል ያለው መሆን አለበት። የመሸጥ ከፍተኛ እድል ያለው ነገር መሆን ይኖርበታል። እንደገና የመሸጡ ነገር በአንድ አመት ውስጥ የሚጠናቀቅ መሆን አለበት። በመጪው 3-4 አመት ውስጥ ለመሸጥ ያሰብነው ነገር ሄልድ ፎር ሴል አይባልም። ከአንድ አመት ባነሰ ጊዜ ውስጥ ከድርጅቱ በሽያጭ የሚወገድ ከሆነ ነው። እና የመሸጡ ነገር ደግሞ ሀይ ፖሲቢሊቲ ካለው እሱም እንደዚሁ ሌላ ኮንዲሽን ነው። ሌላኛው the asking price is reasonable in relation to the current fair value። ይሄንን ንብረት ደግሞ ለመሸጥ ክፈሉኝ እያልነው ያለው ዋጋ ሪዝነብል መሆን አለበት። ሪዝነብሊ በእርግጥም ያ ነገር ገበያ ላይ ከሌላ አካል ቢገዛም ራሱ ሊሸጥበት ከሚችለው ዋጋ ጋር በተቀራረበ ዋጋ ሊሆን ይችላል። እኛም ለመሸጥ እየጠየቅን ያለ ነው። ግዙኝ እያልንበት ያለው ዋጋ ሪዝነብል ካልሆነ ሰው ስለማይገዛ ነው አይሸጥም ነገሩ። ሌላው ኢትስ አንላይክሊ ዛት ዜር ዊል ቢ ሲግኒፊካንት ቼንጅ ቱ ዘ ፕላን። እንደዚሁ ሄልድ ፎር ሴል እንድንለው አንድ ንብረት ለመሸጥ የነበረንን እቅድ የመቀየር እድላችን ዝቅተኛ መሆን አለበት። በጣም በቃ በእርግጠኝነት እንደምንቀይረው አስተማማኝ ነገር መኖር አለበት። እቅዱ ሊቀየር የሚችል ወይም እቅዱ ሪቨርስ ተደርጎ አይ በቃ መሸጡ ይቅርና እንጠቀምበት የማለት እድል ላይኖረን ይገባል ነው። ሌላው እዚሽ ጋር እቺ ፖይንት ጋር አስትሪክስ ነገር ተደርጎ ማብራሪያ ነገር ተቀምጧል። ምንድነው የሚለን? ኢፍ ኢቨንትስ ቢዮንድ ዘ ኤንቲቲስ ኮንትሮል ኤክስቴንድ ዚስ ቢዮንድ 1 year then the item should still be classified as held for sale provided there is still evidence that the entity is still committed to its plan to sell the items። ምንድን ነበር እዚህ ጋር ያልነው? በአንድ አመት ውስጥ የምንሸጠው መሆን አለበት ብለናል። ነገር ግን ከአቅም በላይ የሆነ ነገር ተፈጥሮ ከድርጅቱ አቅም በላይ የሆነ ነገር ተፈጥሮ ግን የመሸጫው ጊዜ ከአንድ አመት ትንሽ እንኳን ቢራዘም በቃ አልፏልና ከዚህ በኋላ ሄልድ ፎር ሴል አይሆንም አይባልም። እኛ ከሆነን ችግሩን የፈጠርነው ኦኬ የኛ ኢንቴንሽን ለውጥ። ነገር ግን ከኛ አቅም ውጪ በሆነ ጉዳይ ግን የንብረቱ የመሸጫ ጊዜ አንድ አመት የምትለዋ አልሟላ ካለች ስቲል አሁንም
የመሸጥ ፕላኑ እንዳለ ከሆነ ስቲል አሁንም ለመሸጥ ቁርጠኛ ከሆነን ሄልድ ፎር ሴል ብለን ይዘን መቀጠል ይፈቀድልናል። ሄልድ ፎር ሴል አለን እንበልሽ፣ ይህን ኮንዲሽን የሚያሟላ ንብረት አለን ወይም ንብረቶች አሉን። አንድ ንብረት ሊሆን ይችላል ወይም ግሩፕ ሊሆን ይችላል፣ የንብረቶች ስብስብ ሊሆን ይችላል። እነሱ በኢንካም ስቴትመንታችን ላይ ምን ኢፌክት አላቸው ወይም ስቴትመንት ኦፍ ፕሮፊት ኦር ሎሳችን ላይ በምን መልክ ነው ሪፖርት የሚደረጉት ነው። አንደኛ the result of discontinued operation should be removed from other results in the income statement and shown instead as a single figure headed profit after tax of discontinued operation. discontinued operation ካለን ወይም ስራው የተቋረጠ የስራ ክፍል ካለን የዚህን የስራ ክፍል ትርፍ፣ የዚህን የስራ ክፍል ገቢ፣ የዚህን የስራ ክፍል ወጪ ከመደበኛው አሁን ስራቸውን ከቀጠሉ የስራ ክፍሎች ጋር ቀላቅለን ማቅረብ አንችልም። ለምሳሌ አንድ ድርጅት ሁለት ቦታ ላይ ምርቶችን ያመርታል፣ አንድ ከተማ ላይ እና ሌላ ከተማ ላይ። ሁለተኛ ከተማ ላይ የሚመረተው ምርት አስቆሞታል እንበል። በቃ ዲስኮንቲኒው ተደርጓል ኦፕሬሽኑ፣ ፋብሪካው ለሌላ አካል ተሽጧል። ነገር ግን እስከ ተሸጠበት ጊዜ ድረስ ገቢ አስገኝቶ ሊሆን ይችላል፣ ወጪ አስወጥቶ ሊሆን ይችላል፣ ትርፍ አትርፎ ሊሆን ይችላል። አሁን ይሄንን በአመቱ መጨረሻ ሪፖርት ስናዘጋጅ የሁለቱንም ፋብሪካዎች ያስገኙትን ገቢ፣ ሁለቱንም ፋብሪካዎች ያስገኙትን ወጪ፣ ከሁለቱም ፋብሪካዎች የተገኘውን ትርፍ አይደለም የምንጽፈው። ምን እናደርጋለን? መጀመሪያ አሁንም ስራውን ከቀጠለው ፋብሪካ የተገኘውን ገቢ እናስቀምጣለን። እንቀጥልና አሁንም ስራውን ከቀጠለው ፋብሪካ የተገኘውን ወጪ እናስቀምጣለን። ከዛ እሱ እናቀናነስና አሁንም ስራውን ከቀጠለው ፋብሪካ የተገኘውን ትርፍ እናደርግና ከዛ መጨረሻ ላይ ምን በሉት ይላል ፕሮፊት አፍተር ታክስ ኦፍ ዲስኮንቲኒውድ ኦፕሬሽን ብላችሁ ከዲስኮንቲኒውድ ኦፕሬሽኑ ስራው ከተቋረጠው ፋብሪካ የተገኘውን ትርፍ ጀስት ቁጥሩን ከስር እንደገና መደመር። የላይኛው ምን ይሆናል? ፕሮፊት አፍተር ታክስ ኦፍ ኮንቲኒውድ ኦፕሬሽን፣ እሱን ዝርዝሩን አሳይተን ከስራቸው ከቀጠሉ የስራ ክፍሎቻችን የተገኘ ትርፍ ብዬ ብሩን አስቀምጣለሁ። ከዛ መጨረሻ ላይ ደግሞ ተጨማሪ መስመር ጨምርና ፕሮፊት አፍተር ታክስ ኦፍ ዲስኮንቲኒውድ ኦፕሬሽን ወይም ስራቸው ካልቀጠለ ስራ ከተቋረጡ የስራ እንቅስቃሴዎች የተገኘ ትርፍ ብዬ ገንዘቡን አስቀምጣለሁ ማለት ነው። ገንዘቡን ካስቀመጥኩ በኋላ ምን አደርጋለሁ? this figure should be analyzed in the notes to sales expense, pre-tax profit, tax expense and any items in to below. ምንድነው የሚደረገው? ገንዘቡን ቁጭ ካረኩት በኋላ ለምሳሌ ከስራ ካቆመው ፋብሪካ የተገኘ ትርፍ ብዬ 100,000 ፓውንድ አረግና የሆነች ምልክት አድርጌ ኖት ላይ ሄዳለሁ። ኖት የስቴትመንቱ ኖት ላይ ሄድና እቺ 100,000 ፓውንድ እንዴት እንደመጣች ስራ ያቆመው ድርጅት ኖት ድርጅት የድርጅታችን ፓርት ይህን ያህል ገቢ አግኝቶ ነበረ፣ ከዛ ደግሞ እንደዚህ ወጪ አወጣ፣ ከዛ ከታክስ በፊት ይሄ የሆነለት፣ ከዛ ይሄን ያህል ታክስ ከፍሎ ነበረ፣ ከወጪ ቀሪ ይሄ ተርፎታል ብዬ ዝርዝሩን ደግሞ 100,000 እንዴት እንደመጣ ማብራሪያ አስቀምጣለሁ። እዛው ሪፖርቱ ላይ ግን ማብራሪያው አትጻፍም፣ ጀስት ትርፏ ብቻ ናት የምትሆነው። ማብራሪያው የሚጻፈው ኖቱ ላይ ነው። ሌላው ይህንን ነገር ስናደርግ እነዚህንም እናካት ይላል። ሁለት ላይ ያተጠቀሱትን ምን መካተት አለበት? አባብ ፊገር ላይ ኤኒ ፖስት ታክስ ጌን ኦር ሎስ ኦን ዘ ዲስፖዛል ኦፍ ኤ ዲስኮንቲኒውድ ሴግመንት። አንድ ዲስኮንቲኒውድ የሆነ ሴግመንት እንትን ካለ በኋላ ዲስፖዝ ሲደረግ ከታክስ በኋላ የተገኘ ትርፍ ወይም ኪሳራ ካለ ኤኒ ፖስት ታክስ ሎስ ኦን ሪቫሉዊንግ ኤ ዲስኮንቲኒውድ ኦፕሬሽን ቱ ዘ ሎወር ኦፍ ካሪንግ ቫልዩ ኤንድ ፌር ቫልዩ ሌስ ኮስት ቱ ሴል። ንብረቶቹ ሊወገዱ ሲሉ ወይም ልክ ከመወገዳቸው በፊት ለሌሎች ከመተላለፋቸው በፊት ሪቫሉዌሽን ተሰርቶላቸው ዳግም ትመና ተሰርቶላቸው በዛ ምክንያት የመጣ ኪሳራ ካለ እነዚህ ነገሮችም ሪፖርታችን ላይ መካተት ይኖርባቸዋል። ማብራሪያው ላይ መካተት ይኖርባቸዋል ራዘር ዛን ሪፖርቱ ላይ። ሶስተኛ ኤኒ ሎስ ኦን ዘ ሜዠርመንት ኦፍ አን ከረንት አሴት ኦር ዲስፖዛል ግሩፕ classified as held for sale that does not meet the definition of a discontinued operation should be included in the profit or loss from continuing operation. ነገር ግን አንድን ነን ከረንት አሴት ወይም ዲስፖዛል ግሩፕ አንድ ራሱን የቻለ ንብረት ወይም ደግሞ ሊወገዱ የታሰቡ የንብረቶች ስብስብ ሄልድ ፎር ሴል ናቸው ተብለው ግን እንደ ዲስኮንቲኒውድ ኦፕሬሽን የማይቆጠሩ ከሆነ በእነሱ ምክንያት የሚመጣን ሎስ እነሱ ሪቫልዩ ሲደረጉ እነሱ ሜዠር ሲደረጉ የሚመጣ ሎስ በቀጥታ ፕሮፊት ኦር ሎስ ፍሮም ኮንቲኒንግ ኦፕሬሽን ውስጥ ነው የምናሳየው። ከመደበኛ እንቅስቃሴ እንደተገኘ ትርፍ ኪሳራ አድርገን ዋናው ኢንካም ስቴትመንታችን ላይ ነው የምናካትታቸው። ይኸውን ያየነው ነገር ኢንካም ስቴትመንት ላይ ያለው ተጽዕኖ ነው።
ዋራባውት ደግሞ ፋይናንሻል ፖዚሽን ስቴትመንት ወይም ባላንስ ሺት ላይስ እነዚህ አይነት ዲስኮንቲኒዩድ ኦፕሬሽኖች ሄልድ ፎር ሴል የሆኑ አሴቶች ምን አይነት ኢፌክት አላቸው ነው። አንደኛ a new heading is to be included in current asset held for sale. Included under this heading should be both non-current assets and disposal groups held for sale. ምን እናደርጋለን? ከረንት አሴቶቻችን ስር አዲስ ርዕስ እንጨምራለን። ሄልድ ፎር ሴል የሚል ነን ከረንት አሴት ሄልድ ፎር ሴል የሚል ከዛ ከረንቱ ነን ከረንቱ አንድ ላይ ነው የሚቀመጠው። ምክንያቱም ልናስወግደው ከሆነ ነን ከረንት ሊሆን አይችልም። ነን ከረንት አሴት ረጅም ጊዜ የሚያገለግል ነገር ነው። ለምሳሌ ፋብሪካ ረጅም ጊዜ ያገለግላል፣ ግን ነገ ልሸጠው ያሰብኩት ፋብሪካ ግን ነን ከረንት አሴት ነው ልለው አልችልም። ከረንት አሴት ነው። ስለዚህ ከረንት አሴት ሄልድ ፎር ሴል የሚል ካፕሽን ይፈጠርና ከረንት አሴቶቻችን መሀል ምን እናስገባለን? እንዳለ ሊወገዱ ሊሸጡ የታሰቡትን ነን ከረንት አሴቶችን ወይም የነን ከረንት አሴቶችን ስብስብ ዲስፖዛል ግሩፑ እዛ ስር ነው እናካትተው። አይተምስ ሪፖርትድ አስ ሄልድ ፎር ሴል አር ሲሚላር ቱ ኢንቬንተሪ። ልክ እንደ ኢንቬንተሪ ነው የምንቆጥራቸው፣ እንደሚሸጥ እቃ ነው የምንቆጥራቸው ነው። ለምን? አስ ቦዝ አር አይተምስ ቱ ቢ ሶልድ ኢን ዘ ኒር ፊውቸር። ኢንቬንተሪ የሚሸጥ እቃ ለሽያጭ የተዘጋጀ የድርጅታችን ክፍልም ሁለቱም ጀስት በአጭር ጊዜ ውስጥ የሚሸጡ ነገሮች ስለሆኑ ተመሳሳይ ናቸው ባህሪያቸው ነው። thus held for sale items should be reported in a similar way to inventory. ከኢንቬንተሪ ጋር በተመሳሰለ መልኩ ወይም ኢንቬንተሪን በምንመዘግብበት ኢንቬንተሪ ሪፖርት በምናደርግበት መልኩ ነው ሪፖርት መደረግ ያለበት ነው። both are reported at lower cost and what the item would be sold for both and both are not depreciated. አንድ ዲፕሪሲዬሽን አይሰራላቸውም። ለሄልድ ፎር ሴል ንብረት ዲፕሪሲዬሽን አይሰራም። ሌላው ደግሞ ሁልጊዜ ሂሳባቸው የሚያዘው ሎር ኦፍ ኮስት ወይም ሪያላይዘብል ቫልዩ እየተደረገ ነው። አሁን ኮስቱ ስንት ነው ወይም ደግሞ ሽጠን ስንት ልናገኝ እንችላለን ከሱ እያለን እያነጻጸርን ያነሰው ነው የምንወስደው። አንድ ነገር ያስወጣን 10,000 ከሆነ ሽጠን ልናገኝበት የምንችለው 9,000 ከሆነ በ9,000 ነው የሚያዘው። በተቃራኒው ደግሞ ያስወጣን 9,000 ሽጠን ልናገኝ የምንችለው 10,000 ከሆነ በ9,000 ነው የሚያዘው። ስለዚህ ሁልጊዜ በሚያንሰው እያደረግን ልክ ለኢንቬንተሪ እንደምናደርገው እናደርጋለን ነው። ይሄ ሩል ምን ይላል? ሄልድ ፎር ሴል መስት ቢ ሜዥርድ አት ሎር ኦፍ ኬሪንግ ቫልዩ ኤንድ ፌር ቫልዩ ሌስ ኮስት ቱ ሴል። ወይ በኬሪንግ ቫልዩአቸው ወይ በዋጋቸው ወይ በኮስት ባስወጡን ውጪ ወይም ደግሞ በፌር ቫልዩ ሌስ ኮስት ቱ ሴል እንሽጣቸው ብንል ስንት ነው የምናገኘው? መሸጡ ከሚያስወጣን ውጪ ተቀንሶ ምን ያህል ልናገኝበት እንችላለን? ይሄ ነገር ከኤንአርቪ ጋር እኩል ነው ይላል። ኔት ሪያላይዘብል ቫልዩ እንደማለት ነው። የተጣራ ልናገኝበት የምንችለው ነገር ከሱ ጋር ተመሳሳይ ስለሆነ በሱ አይነት መንገድ ልንሰራው ይገባል ነው። this means that if carrying value is greater than fair value less cost to sell and management intends to sell the asset then a loss is reported immediately. አሁን ምን ከተፈጠረ ይላል? carrying value ከፌር ቫልዩ less cost to sell በላይ ከሆነ ወይም ኮስቱ ተመዝግቦ ያለበት ዋጋ ሲታይ ከፍ ያለ ነው፣ ነገር ግን ሽጠን ልናገኝበት የምንችለው ዝቅ ያለ ነው፣ ከስረናል ማለት ነው። ይሄን ኪሳራ ኢሚዲየትሊ ሪፖርት ማድረግ አለብን። የት ነው ሪፖርት የምናደርገው? ኢንካም ስቴትመንቱ ላይ። ኢንካም ስቴትመንታችን ላይ ሎሱን ኢሚዲየትሊ ሪፖርት ማድረግ ይኖርብናል። ሶስተኛው ነን ከረንት አሴት ወይም ዲስፖዛል ግሩፕ ሄልድ ፎር ሴል ለሽያጭ ተዘጋጅቶ ያለ ወይም ሊሸጥ የተዘጋጀ የረጅም ጊዜ ንብረት ካለ ወይም የንብረቶች ስብስብ ካለ ዲፕሪሲዬሽን አይሰራላቸውም ምን ካልሆነ በስተቀር ምን ቢሆንም ራሱ ይላል whether they are still in use by the entity or not። እየተጠቀምንበት ቢሆንም ባይሆንም በቃ በቅርቡ ሸጠዋለሁ ብለን ላሰብነው ንብረት ዲፕሪሲዬሽን አንሰራም ነው ወይም ዲፕሪሲዬሽን አይሰራለትም ነው ማለት። ስለዚህ ከስቴትመንት ኦፍ ፋይናንሻል ፖዚሽን ጋር በተገናኘ ደግሞ ንብረቶቹ ላይ እነዚህ የሚወገዱ ወይም ሊሸጡ ቁርጥ ውሳኔ የተሰጠባቸው ንብረቶች እና የንብረቶች ስብስብ ላይ የሚደረገው የአካውንቲንግ አሰራር ይሄን ይመስላል። ሌላው ኮሜንቶች ቀርበዋል። አይኤፍአርኤስ 5 ላይ አይኤፍአርኤስ 5 ማለት ይሄ እስካሁን ያነሳነውን ነገር የሚያነሳው ነገር ላይ አካውንታንቶች ምን አይነት አስተያየት ይሰጣሉ ነው። ብዙ ሰው ዲስአግሪ ያደርጋል። የአይኤፍአርኤስ 5 ፕሮፖዛል ላይ አይስማማም አብዛኛው ሰው። ለምሳሌ ምኑ ላይ ክላሲፋይ ምን ይላል? አካውንታንቶች ክላሲፋይንግ አይተምስ አስ ሄልድ ፎር ሴል ቤዝድ ኦን ማኔጅመንት ኢንቴንት ፖቴንሻሊ አላውስ ፎር ዴሊብሬት ሚስ ስቴትመንት። ንብረትን ማኔጅመንቱ ሊሸጥ ስለፈለገ ብቻ እንደ ሄልድ ፎር ሴል አድርጎ መያዝ ለማጭበርበር እድል ይከፍታል ነው የሚሉት። ምክንያቱም ንብረት እንዲሸጥ ፕላን ወጣለት ማለት ዲፕሪሲዬሽን አይሰራለትም ምናምን የሚል ነገር አንስተናል። ስለዚህ ወጪ መቀነስ ሲፈለግ
ወይም የሆነ አይነት አድቫንቴጅ ለማግኘት ሲፈለግ የእውነት ራሱ ሳንፈልግ መሸጥ በቃ ልሸጥ ወስኛለሁ ምናምን እንልና ከዛ በዛ የሚገኙ ጥቅሞችን እንድናገኝ ልንሆን እንችላለን። ስለዚህ እንዲህ አይነት ልክ ያልሆኑ አሰራሮችን ማኔጅመንት ሊተገብር ስለሚችል ይህ ነገር ጥሩ አይደለም፣ ለማጭበርበር ያጋልጣል ይላሉ አካውንታንቶች። እንደዚሁም some accountants believe that the loss on an RV being less than carrying value should be reported when the sale occurs rather than when the entity classifies the asset held for sale። ሌላው ኤንአርቪው ኔት ሪያላይዘብል ቫሊዩ ከኬሪንግ ቫሊዩ ወረደ ብለን ኪሳራን መዘግባለን የሚል ነገር አንስተናል። ይህን ኪሳራ ምን መዘገበው መቼ ነው? ልንሸጠው ስንወስን ነው፣ ወይም ወደ ሄልድ ፎር ሴልነት ስንቀይረው። ይሄ ግን ልክ አይደለም። መሆን ያለበት ሲሸጥ ነው፣ ልክ ሊሸጥ ሲል ነው። ምክንያቱም ግብራቸውን ማሳነስ ወይም ትርፋቸውን ትንሽ አድርገው በዛ በቃ ብዙ ግብር ላለመክፈል ምናምን የፈለጉ ድርጅቶች ጀስት የሆነ ዋጋው የወረደ ንብረት መርጠው በቃ ልሸጠው ነው ምናምን ይሉና ውሳኔ ያሳልፈው አክቹአሊ ላይ ሸጡት ይችላሉ። ውሳኔ ያሳልፈው በዛ ብቻ ኪሳራ ሂሳባቸው ላይ ያስመዝግበው ሊጠቀሙ ይችላሉ። ወጪ እንዳወጡ አስመስለው ሊያቀርቡና ያልተገባ ጥቅም ሊያገኙ ይችላሉ። ስለዚህ ይሄም ልክ አይደለም። ልክ ሲሸጥ ቢመዘገብ ይሻላል ኪሳራው ሊሸጥ ሲታሰብ ከሚመዘገብ ነው የሚሉት። It's not appropriate to suspend depreciation on assets that are continuing to be used by the entity simply because they have been labeled as for sale within 1 year። አንድ ንብረት በቃ በአንድ አመት ውስጥ ልሸጠው ነው ብዬ ስለወሰንኩኝ ብቻ እላዩ ላይ ዲፕሪሲዬሽን መስራትን ማቆም ልክ አይደለም፣ እየተጠቀምኩበት እኮ ነው የሚሉት። መጠቀሜን ቀጥዬ ራሱ በቃ ልሸጠው አስቤያለሁ ስላልኩ ብቻ ዲፕሪሲዬሽንን ማቆም ከሆነ አሁንም ይሄ ነገር ሂሳብ ለሚያምታቱ ሰዎች ምናምን እድል ሊከፍት ይችላል። ስለዚህ ባይሆን ጥሩ ነው የሚል ኮሜንቶች IFRS 5 ላይ ይሰጣሉ። ተጨማሪ ዲቴይሎችን ስናነሳ አሴት ክላሲፋይድ አስ ነን ከረንት አሴት by IAS and shall not be classified as current until they meet the held for sale criteria። አንድን የረጅም ጊዜ ንብረት IAS 1 መሰረት የረጅም ጊዜ ንብረት ነው የተባለን ነገር እንደ አጭር ጊዜ ንብረት እንደ ከረንት፣ ምክንያቱም እንደዛ ነው መደረግ ያለበት ብለን እንደሱ ሪክላሲፋይ የምናደርገው በእርግጠኝነት ሄልድ ፎር ሴል የሚለውን ክራይቴሪያ እንዳሟላ እርግጠኛ ስንሆን ነው። አለበለዚያ መሆን የለበትም። ሄልድ ፎር ሴል እንደሆነ ግን እርግጠኛ ከሆነን ኢሚዲየትሊ ያንን ነገር ሪክላሲፋይ ልናደርገው እንችላለን ማለት ነው። ወደ ሄልድ ፎር ሴልነት ወደ ከረንትነት ልንቀይረው እንችላለን። ሌላው ነን ከረንት አሴቶች ኦር ዲስፖዛል ግሩፖች ሄልድ ፎር ዲስትሪቢዩሽን ቱ ኦነርስ አር ትሪትድ ኢን ዘ ሴም ዌይ አስ ዞስ ሄልድ ፎር ሴል። ለድርጅት ባለቤቶች ሊከፋፈሉ ለድርጅት ባለቤቶች ሊሰጡ የታሰቡ የረጅም ጊዜ ንብረቶች ወይም የንብረት ስብስብም ያው ነው፣ እንደ ሄልድ ፎር ሴል ነው የሚታየው። ለባለቤቶቻችን በጉሰዱት በቃ ይሄ ለቢዝነሱ አልጠቀመም ብለንም ልንሰጥ አስበን ከሆነ ትሪትመንቱ ያው ነው። ሴልስ ትራንዛክሽን ኢንክሉድድ አን ኤክስቼንጅ ኦፍ ነን ከረንት አሴትስ። በሽያጭ ሊወገድ ሄልድ ፎር ሴል የሚለው ነገር ውስጥ ምንም ይካተታል፣ ልውውጥም ይካተታል። በሌላ ነገር ልንለውጠው የኛን ሰጥተን በሌላም ነገር ለውጠን ልንቀበልም ከሆነ ችግር የለም፣ እሱም ሄልድ ፎር ሴል ለሚለው ዴፊኒሽን ይበቃዋል። ኢፍ the asset becomes available for sale and highly probable to be sold after the year end then do not classify it as held for sale at the year end። ገና ከአመቱ በኋላ ከሆነ ከሂሳብ ዘመኑ በኋላ ከሆነ ሊሸጥ የታሰበው አሁን ላይ ዘንድሮ ላይ ሊሸጥ የታሰበ ነው ብለን ሄልድ ፎር ሴል ብለን ክላሲፋይ አድርገን ማስቀመጥ አይኖርብንም ነው የሚለው። ምክንያቱም ገና ነው ይቆያል ነው፣ ኔክስት ይር ነው ክላሲፋይ መደረግ ያለበት። ነን ከረንት አሴቶች ወይም ዲስፖዛል ግሩፖች to be abandoned do not qualify as held for sale because their carrying value will be recovered through use rather than receiving proceeds from sale። ልንጥላቸው ያሰብናቸው ንብረቶች ካሉ በቃ ምንም ዋጋ ያወጡም ብለን ከሆነ ጊዜ በኋላ ልንጥላቸው የሆነ ቦታ ወስደን ስለሆነ አካል ዝም ብለን በነጻ ሰጥተን ልንመጣቸው ወይም የሆነ የሚጣልበት ቦታ ጠለናቸው ልንመጣቸው ያሰብናቸውን የረጅም ጊዜ ንብረቶቻችን ወይም የረጅም ጊዜ ንብረቶችን ስብስብ ሄልድ ፎር ሴል ማለት አንችልም። ምክንያቱም አንድ ቀንም ይሁን 5 ቀንም ይሁን ወርም ይሁን እኛ ጋር ቆይተን ተጠቅመን ልንጥለው ነው እንጂ ሽጠን ገንዘብ ልናገኝበት አይደለም። ስለዚህ ጊዜው ይጠር እንጂ በመጠቀም ነው ይሄንን ንብረት አገልግሎቱን የምንጨርሰው። ስለዚህ በመሸጥ ስላልሆነ ሄልድ ፎር ሴል ልንለው አንችልም። if partially sell a subsidiary should the result of the subsidiary be shown as discontinued or continuing። ለምሳሌ ሰብሲደሪ አለ፣ አክሲዮኑን የገዛ ነው የሆነ ሌላ ድርጅት አለ። ለምሳሌ ድርጅቱን 100% አክሲዮን የኛ ነው ጠቅልለን ያዝ ነው እኛ ነን። ግማሹን ወይ የሆነ ያህል ፐርሰንቱን ልንሸጠው ብናስብ
ይሄ ነገር እንደ ዲስኮንቲኒውድ ኦፕሬሽን ነው የሚቆጠረው ወይስ እንደ ኮንቲኒዩንግ ነው ይላል። IFRS 5 ስለዚህ ምንም የሚለው ነገር የለም ይላል። ስለዚህ አይነት ነገሮች ያለ ነገር የለም፣ የሰጠው ጋይዳንስ የለም። ስለዚህ ምን እናደርጋለን? it would seem sensible to assume that if full control is retained then the subsidiary results are not discontinued. ሽጠነውም ድርጅቱ ላይ ያለውን ቁጥጥር እኛው ይዘን የምንቀጥል ከሆነ ለምሳሌ 100% የኔ ነበረ 20ውን ሽጬ 80% የኔ ሊሆን ከሆነ ስቲል አሁንም በእኔ ቁጥጥር ስር ነው። ስለዚህ እንዲህ አይነቱን እንደ ኮንቲኒዩንግ ኦፕሬሽን ብቆጥረው ልክ ነኝ፣ ዲስኮንቲኒዩድ ሊሆን አይችልም። ኢፍ ኖ ኮንትሮል ኢዝ ሪቴይንድ ነገር ግን ባለ ይሄ የቁጥጥር መብቴን ማጣ ከሆነ ሪዛልቱ ዲስኮንቲኒዩድ ነው ልል ይችላል። ለምሳሌ 100% የኔ ነበረ 90ውን ሽጬ 10% ብቻ ቢቀረኝ አሁን ቢዝነሱ ላይ የሚያዘው የሚቆጣጠረው ሌላ ነው። ስለዚህ እንደ ዲስኮንቲኒዩድ ነገር በቆጥረው ሊያስኬድ ይችላል ነው። በመሃል ግን ሲሆን in the middle ground where the subsidiary becomes an associate then judgment should be used። መሃል ነገር ሲሆን 40 50 ምናምን አይነት ነገር ሲሆን ጀጅመንታችሁን ተጠቅሙ ነው። ዲስኮንቲኒዩድ ነው ወይስ ኮንቲኒዩድ ነው ለኛው ነው የተተወው። ግን የሚያስታውቅ አለ። ከ100 ወደ 80 መምጣት ኮንቲኒዩድ፣ ከ100 ግን ወርዶ 10 5 መውረድ ሱ ዲስኮንቲኒዩድ ነው። መሀል ስትሆን ግን ወደ 40 ነገር ምናምን ሲባል እንዲህ አይነቶቹ አሶሺየት የሚባሉት አይነት ጋር ስንሆን ግን የራሳችንን ጀጅመንት ተጠቅመን ኮንቲኒዩድ ልበለው ወይስ ዲስኮንቲኒዩድ በራሳችን የምንወስነው ነገር ይሆናል ማለት ነው። ሌላው ነገር በIFRS 5 እና በIAS 36 መሀል ያለው ነገር ነው። IAS 36 ማለት የኢምፔርመንትን ጉዳይ የሚያነሳው ነው። እሱ መሀል ያሉ ነገሮችን እናንሳ። ኢምፔርመንት ቴስቶች ኦከር ኢፍ ዴር አር ሜርሊ ኢንዲኬተርስ ኦፍ ፖሲብል ኢምፔርመንት። ኢምፔርመንት ቴስት የሚሰራው የኢምፔርመንት የሚጠቁሙ ምልክቶች ካሉ ነው ብለናል ከዚህም በፊት። ለምሳሌ ንብረቱ አደጋ ደርሶበት ከሆነ ምናምን አይነት ነገር ኦር ሌሎች ምክንያቶች this will normally occur before the condition necessary to require a held for sale check of the carrying amount። ስለዚህ አንድ ንብረት ወደ ሄልድ ፎር ሴልነት ከመቀየሩ በፊት ራሱ እንዲህ አይነት ኮንዲሽኖች ኦከር አድርገው፣ ምክንያቱም እንድናደርገው የሚያደርገን ብዙ ጊዜ የኢምፔርመንት ጠቋሚ ነው። አንድ ንብረት በጣም እያደገ ከሆነ በጣም ብዙ እየጠቀመን ከሆነ ቢዝነሳችንም ጥሩ እየሰራ ከሆነ ኢቭን ሄልድ ፎር ሴል ብለንም ከድርጅታችን የማስወገድ እድላችን ዝቅተኛ ነው የሚሆነው። ስለዚህ ብዙ ጊዜ ንብረቶች ሄልድ ፎር ሴል ከመሆናቸው በፊት ወይም በቃ ይሄ እንኳን አይጠቅምም ከዚህ በኋላ በሸጠው ነው የሚሻለው ብለን ቁርጥ አቋም ከመያዛችን በፊት ብዙ ጊዜ ኢምፔርመንት ተፈጥሮባቸው የመሆን እድሉ ከፍተኛ ነው። ስለዚህ ኢምፔርመንት ቴስቶች ቀደም ተብለው ይሰራሉ ነው የሚለን። ኢምፔርመንት ቴስትስ አር ቤዝድ ኦን ሪከቨረብል አማውንት ዋይል ሄልድ ፎር ሴል ቼክስ አር ቤዝድ ኦን ፌር ቫልዩ ሌስ ኮስት ቱ ሴል። ኢምፔርመንት ቴስት ሲሰራ ሪከቨረብል አማውንት ተሰርቶ ነው። እንዴት ነው? የቀደመው ቪዲዮ ላይ አንስተን። ሄልድ ፎር ሴል የሆኑ ነገሮችን ግን ዋጋቸውን ኬሪንግ ቫልዩአቸውን ጀስት ከፌር ቫልዩ ሌስ ኮስት ቱ ሴል ጋር ብቻ ነው የምናነጻጽረው። ምክንያቱም ቫልዩ ኢን ዩዝ አይኖርም ሊሸጥ ስለታሰበ ቫልዩ ኢን ዩዙን ንጽጽር ውስጥ አናስገባ። በዚህ የተነሳ ፈርዘር ሎስ ሪፖርት ሊደረግ ይችላል ነው። ከኢምፔርመንት ሎሱም የበለጠ ሌላ ሎስ ልንመዘግብ እንችላለን። ለምሳሌ አንድ ንብረት ኬሪንግ ቫልዩ 100 ነው፣ ሪከቨረብል አማውንቱ ሌትስ ሴይ 95 ነው፣ ቫልዩ ኢን ዩዙ 95 ነበር እንበል። በዛ የተነሳ ወደ 95 ዝቅ ተደረገ በኢምፔርመንት ቴስቱ ምክንያት። ከዛ ደግሞ ልንሸጠው ስንወስን የምናነጻጽረው ፌር ቫልዩ ሌስ ኮስት ቱ ሴሉን ከኬሪንግ ቫልዩ ነው። ኬሪንግ ቫልዩ 100 ነው ወይም ወደ 95 ወርዷል። ፌር ቫልዩ ሌስ ኮስት ቱ ሴሉ ደግሞ 90 ሆነ እንበል። ስለዚህ አሁንም እንደገና ሌላ 5 ኪሳራ ሪኮግናይዝ እናደርጋለን። ስለዚህ ኢምፔርመንት ቴስት ብቻውን ያከስራል። እንደገና ደግሞ ይመጣና የዚህ ወደ ሄልድ ፎር ሴልነት ሊቀየር ሲል ደግሞ የሚሰራውም ቴስት ተጨማሪ ሌላ ኪሳራ ሊያስመዘግበን ይችላል ነው። IAS 36 requires an impairment test to be carried out immediately prior to classifying an asset or disposal group as held for sale። በIAS 36 መሰረት አንድ ንብረት ወደ ሄልድ ፎር ሴልነት ሊቀየር ከሆነ ወይም አንድ የንብረት ስብስብ ወደ ሄልድ ፎር ሴልነት ወይም ለሽያጭ የተቀመጠ ለሽያጭ የተዘጋጀ ልንጠቀምበት ሳይሆን ልንሸጠው ያዘጋጀነው ነገር ከመሆኑ በፊት ኢምፔርመንት ቴስት መሰራት አለበት። ሰርተን ነው ከዛ ሪክላሲፋይ የምናደርገው ነው። ሌላው IAS 36 ላይ ኢምፔርመንት ቴስቶች ካሽ ጀነሬቲንግ ዩኒት ላይ ሊሰሩ ይችላሉ። አንድ ገንዘብ የሚያመጡ የንብረቶች ስብስብ ላይ ወይም ኮምፖነንት ላይ። ነገር ግን ሄልድ ፎር ሴል የሆኑ ቼኮች ግን አር ቤዝድ ኦን ዲስፖዛል ግሩፕ ዊች ሜይ ቢ ዲፍረንት ፍሮም ዘ ካሽ ጀነሬቲንግ ዩኒት። ዲስፖዛል ግሩፑ ግን ሊወገድ የታሰበው ግን ቤዚካሊ ካሽ ጀነሬቲንግ ዩኒቱ ላይሆን ይችላል። ለምሳሌ አንድ ድርጅት ውስጥ ገንዘብ የሚያመጡት 5 ማሽኖች በጋራ ሰርተው ከሆነ
ካሽ ጀነሬቲንግ ዩኒት የሚባሉት እነዚህ አምስቱ ማሽኖች ናቸው እና የኢምፔርመንት ቴስት የሚሰራው በአምስቱ ላይ ሊሆን ይችላል። ነገር ግን በቃ ይበቃዋል ብትሸጥ ነው የሚሻለው ከዚህ በኋላ እኛ ጋር ቁጭ ብሎ ምንም አይሰራም የተባለው ከአምስቱ መሀል አንዱ ሊሆን ይችላል ወይም ከነሱ ውጭ የሆነ ሊሆን ይችላል። ስለዚህ በዛ ውስጥ የሚፈጠሩ ነገሮች ሊኖሩ ይችላሉ ነው። ሎስስ ሹድ ቢ አሎኬትድ አመንግ ፓርቲኩላር አሴትስ ዊዝን ዲስፖዛል ግሩፕ ዩዚንግ ዘ ሴም ሜተድ አስ IS 36 በት ቱ ነን ከረንት አሴትስ ኦንሊ። ከዛ በግሩፕ ደግሞ ዲስፖዛል ግሩፕ ውስጥ ወይም የማሽኖች ስብስብ የንብረቶች ኖት ማሽን ብቻ የንብረቶች ስብስብ ውስጥ ወደ አንድ ዲስፖዛል ግሩፕ ወደ ነን ከረንት አሴት ሄልድ ፎር ሴልነት ከተቀየረ ወደ ሊሸጥ ወደ ተዘጋጀ ነገር ከተቀየረና ኪሳራ ከመጣ በዛ ሂደት ውስጥ የቫልዩ ኪሳራ ከመጣ ያችን ኪሳራ ለእያንዳንዱ አሴት ስናከፋፍል የምናከፋፍልበት መንገድ IAS 36 ላይ ጋር ካየነው ጋር ተመሳሳይ ነው። ፓርቲኩላርሊ አፌክት የሆነ ካለ እሱም ጋር እንቀንሰዋለን። ፓርቲኩላርሊ አፌክት የሆነ አሴት ካለ ካልሆነ ደግሞ ፕሮራታ ነው የምንሰራው ፕሮፖርሽን ሰርተን ለንብረቶቹ ቫልዩ እናከፋፍላለን ነው። ከIAS 36 የሚለየው ነገር ነን ከረንት አሴቶችን ብቻ ነው የሚመለከተው ነው። ይሄ ጉድዊል ምናምን የሚሉት ነገሮች ጋር የመኖር ነገሩ እዚህ ብዙ እንትን ያለ ነገር አይሆንም። ወይም ከረንት አሴቶች ላይ ያንን ልናደርግ አንችልም። ጀስት ነን ከረንት አሴቶችን ብቻ የሚመለከት መሆኑ ነው የሚለን። ይሄ እዚህ ጋር ያለው ዲስፖዛል ግሩፕ ጋር የሚኖርን ኪሳራ የማከፋፈል ጉዳይ። ፋይናሊ ሪቨርሲንግ ሪፖርትድ ፎልስ ኢን ቫሊዩ ኦፍ አሴትስ ኢፍ አት ኤ ሌተር ዴት ዘ ቫሊዩ ኦፍ ዲ አሴት ሃዝ ራይዝን ዘን ሪቨርሲንግ ጌን ካን ቢ ሪፖርትድ በት ኖት ሞር ዛን ዘ ሳይዝ ኦፍ ዲ ኦሪጂናል ሎስ። ምን ማድረግ ይቻላል ይላል። ንብረቶቻችን ወደ ሄልድ ፎር ሴልነት ሲቀየሩ በዛ ምክንያት የተመዘገበ ኪሳራ ካለና ከሆነ ጊዜ በኋላ ኪሳራው ሪቨርስ ካደረገ ጌኑን መመዝገብ ይቻላል። ነገር ግን ከኦሪጂናሉ ሎስ ማለፍ ግን አይቻልም። አንድ ንብረት እንጠቀምበት በነበረ ጊዜ 100 ነበር። ከዛ ወደ ሄልድ ፎር ሴልነት ስንቀይረው ቴስት ሰራንና አይ ተሽጦ ማክሲመም ሊያስገኝ የሚችለው 80 ነው አለን። ከዛ በ80 ተመዘገበ፣ 20 ኪሳራ ተመዘገበ። ከዛ ገና ሳንሸጠው በመሀል የቫልዩ መጨመር ካመጣ የቫልዩ ከፍ ማለት ካመጣ ከፍ ማድረግ ይቻላል ወይ መልሶ? አዎ ይቻላል። ግን ከ100 በላይ ግን ልናደርገው አንችልም። ምክንያቱም ኦሪጂናሊ ሎስ ብለን የመዘገብነው 20 ነው። ከዛ በላይ ልንወጣ አንችልም። ከወጣን የምንወጣው መቼ ነው? በእርግጥም ስንሸጠው። ሽጠን በእርግጥም 150 ካገኘን ያኔ ጌን አገኘው ማለት እንችላለን። ገና ግን ባልሸጥንበት ሁኔታ እንደው በወሬ ብቻ አይ ዋጋው እኮ ጨምሯል በሚል ብቻ ከኦሪጂናል ቫልዩ መጀመሪያ ከነበረው ቫልዩ ግን በላይ ልናደርገው አንችልም። ወይም ቀድመን ከከሰርነው ኪሳራ በላይ ከፍ አድርገን አውጥተን ልንመዘግበው አንችልም ነው። ማክሲመም ሪቨርስ ማድረግ የምንችለው ኪሳራ ወይም ማክሲመም ሪቨርስ እንድናደርግ የሚፈቀድልን ኪሳራ ቀድመን የከሰርነውን ያህል ብቻ ይሆናል ማለት ነው። በዚህ ከእነዚህ ጉዳዮች ጋር በተያያዘ